በቅድሚያ ጥሪያችንን አክብራችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ባዘጋጀው ጋዜጣዊ መግለጫ ላይ ስለተገኛችሁ በጣም አድርገን እናመሰግናለን። በመቀጠልም ይሄንን ዝግጅት እንድናዘጋጅ ስፖንሰር ያደረገንን የኤሊያና ሆቴልን ከልባችን እናመሰግናለን። በራሴ ስምና በኢትዮጵያ ሳተላይት ቴሌቪዥን ደጋፊዎችና ቤተሰቦች በሙሉ ስም በጣም አድርገን እናመሰግናለን። እንግዲህ ይህንን ቀን እንድናይ ኢሳትን ኢትዮጵያ ውስጥ እንድናዘጋጅ የረዳንን እግዚአብሔርን በጣም ከልብ እናመሰግናለን። ይህንን ለውጥ አይተን እኛም በዚህ ሁኔታ ኢሳትን ኢትዮጵያ ውስጥ እንድናዘጋጅ የእግዚአብሔር ፈቃድ ስለሆነ እግዚአብሔር የተመሰገነ ይሁን። አሁን በፊታችሁ ያለነውን አስተዋውቃለሁኝ። ቅድሚያ ራሴን ለማስተዋወቅ ስሜ ሀና ለገሰ ይባላል። የመጣሁት ከአውስትራሊያ ነው። የኢሳት ኦሺኒያ ማለት አውስትራሊያ እና አካባቢ ያሉት ሀገሮች የኢሳት አስተባባሪ ነኝ። በመቀጠል አቶ ግሩም ይልማ የኢሳት ጠንሳሽ እና የኢሳት ኦፕሬሽን ማናጀር ቺፍ ኦፕሬሽን ኦፕሬቲንግ ኦፊሰር ነው። ከአሜሪካ ነው የመጣው እሱም በቅርቡ። በመቀጠል መታሰቢያ ቀጸላን ብዙ ማስተዋወቅ የሚያስፈልገኝ አይመስለኝም። ታውቋታላችሁ አብዛኛዎቻችሁ። የኢሳት ጋዜጠኛ ናት። ምናለሽ መቲ የሚለውን ሾው የምታዘጋጀው እሷ ናት። ኢሳት ላይ እሷም በቅርብ ነው ከእንግሊዝ ሀገር የመጣችው። በመቀጠል የኢሳት የኢትዮጵያ በኢትዮጵያ የኢሳት ዋና ስራ አስኪያጅ ኢንጂነር ሳባ እሷም ከቅርብ ወራት በፊት ነው ወደ አዲስ አበባ የመጣችው። እንግዲህ የዛሬውን ዝግጅት በንግግር የምትከፍትልን ኢንጂነር ሳባ ናት። ከዛ በኋላ እሷ ንግግሯን ከጨረሰች በኋላ የተለያዩ ጥያቄዎች ሲነሱ ሁላችንም እንመልሳለን ማለት ነው። አመሰግናለሁ። ሀና ለገሰ፣ ስለ ኢንትሮዳክሽኑ በጣም እናመሰግናለን። እዚህ የተገኛችሁ ክቡራን ጋዜጠኞች፣ በዛሬው ዕለት በእንደዚህ አይነት መድረክ ኢሳት ጋዜጣዊ መግለጫ ሊሰጥና አጋራችሁ ሆኖ ለመስራት አዲስ ምዕራፍ በመከፈቱ እጅግ ከፍ ያለ ደስታ የኢሳት ቤተሰብ ይሰማዋል። ይህም መልእክት ደግሞ ከመላው ዓለም ያለው የኢንተርናሽናል ቲም በሙሉ መልእክት ልኮላችኋል። ኢሳት እንደምታውቁት በአራት ሀገራት በዋሽንግተን ዲሲ፣ በለንደን፣ በአምስተርዳም እና በአዲስ አበባ ሆኖ ነው በአሁኑ ሰዓት የሚሰራ ያለው እና በዚህ በአዲሱ ምዕራፍ እና በአዲስ አበባ አዲስ የጋዜጣዊ መግለጫ ለመስጠት እድሉ ስለተሰጠኝ እጅግ አድርጌ አመሰግናለሁ። እንደሚታወቀው የኢሳት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ኢሳት አገልግሎት ሲሰጥባቸው በቆዩት 8 ዓመታት ውስጥ እንደ አንድ ሚዲያ ተቋም በዓለም አቀፍ የሰብአዊ መብቶች ድንጋጌ ላይ የተቀመጠውን ሀሳብን በነፃነት የመግለጽ መብት መከበርን ሙሉ በሙሉ መስማማት ብቻ ሳይሆን የኤዲቶሪያል ፖሊሲው የሚመራበት ብርሃን አድርጎ ሲጠቀምበት ቆይቷል። ወደፊትም ይቀጥላል። በዚህም ኢሳት ኢትዮጵያውያን ሀሳባቸውን በነፃነት የሚገልጹበት፣ አስተማማኝ መረጃ የሚያገኙበትና ዲሞክራሲያዊት ኢትዮጵያን ለመገንባት በሚደረገው ትግል ውስጥ የአንድ ነፃ ሀገር የማዕዘን ድንጋይ የሆነውን የመረጃ ፍሰት ነፃነት እንዲከበር በተደረገው ትግል አኩሪ ድርሻ ነበረው። በዚህ ረገድ የዜጎች የተሟላ ሁለንተናዊ ነፃነት መከበር፣ በተለይም የዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር ለአንድ ማህበረሰብ የሚኖራቸውን ከፍተኛ ዋጋ በመገንዘብ እውን ይሆን ዘንድ ያልተቋረጠ ትግል ሲያደርግ መቆየቱ ይታወሳል። ባለፉት ዓመታት እንደ አንድ ነፃ የሚዲያ ተቋም ከማህበረሰቡ በፊት ቀድሞ በመሄድ በሀገራችን የነበሩትን ችግሮች፣ ሰቆቃ፣ መፈናቀሎች፣ የመብት ጥሰቶች ብዕር ብቻ ይዘው የጻፉ ጋዜጠኞች ሽብርተኛ ተብለው እስር ቤት መወርወርን ወዘተ ኢሳት በቀዳሚነት በደሎቹን ህዝብ እንዲያውቃቸው ያለመታከት ጥረት ሲያደርግ መቆየቱ ይታወሳል። በዚህም በአንዳንዶች ዘንድ
ኢሳት እንደተቋም መልካም ነገር የማይናገር ጨለምተኛ እንደሆነ ተደርጎ ሲሳል እንደነበረ እና ዛሬ ግን በመንግስት ደረጃ እስከዛሬው የኢሳት ጩኸት ትክክለኛነትን የሚያረጋግጡ ማስረጃዎችን ማግኘት ተችሏል። ኢሳት ባለፉት 8 አመታት የአገልግሎት ዘመኑ በነበረው አገዛዝ ከፍተኛ ሚሊዮን ዶላር ወጪ በማድረግ ከ25 ጊዜ በላይ የሳተላይት ስርጭቱ እንዲቋረጥ ተደርጓል። ይሁንና ኢትዮጵያ እንደ ሀገር ቀደምት የሆነ የመንግስት አሰራር ስርዓት የነበራት ታላቅ ሀገርና ይህ የተከበረው ህዝቧ ነፃ የሆነ አማራጭ ሚዲያ ይገባዋል የሚሉ በመላው ዓለም የሚገኙ ቀናኢ አገር ወዳድ የኢትዮጵያ ዜጎች በኢሳት ዙሪያ በመሆናቸው ተቋሙ የሳተላይት ስርጭቱን መልሶ እያስቀጠለ አገልግሎቱን ሲሰጥ ቆይቷል። በዚህም ኢሳት ዛሬ አገሪቱ ላለችበት የለውጥ ሂደት ጅማሮ ለመድረስ ጉልህ የሆነ አንጸባራቂ አስተዋጽኦ እንዲያደርግ አስችሎታል የሚል ጠንካራ እምነት አለን። በተለይ ሚዲያው በኢትዮጵያ ውስጥ ሙሉ ነጻነቱን ተጎናጽፎ መስራት የሚችልበት ሁኔታ ለመፍጠር ሳይታክት ትግል ሲያደርግ ቆይቷል። በዚህ ረገድ ኢሳት እንደ ፋናዋጊ በመሆን ለሌሎች መሰል ሚዲያዎች መፈጠር እንዲሁም ባለፉት 8 ወራት ለታየው የሚዲያ ንጻነት ከፍተኛ አስተዋጽኦ አበርክቷል። ሁላችንም እንደምናውቀው ኢሳት የኢትዮጵያ ህዝብ ሁለንተናዊ ንጻነቱን ሊያገኝ ይገባዋል ብለው የሚያምኑ በስደት የሚገኙ ጋዜጠኞችን አሰባስቦና ከሀገር ውጪ በሆኑ ኢትዮጵያውያን ያላሰለሰ የዘውትር ድጋፍ አገልግሎቱ የሚጠይቀውን ወጪ እየሸፈነ ስራውን በጋራ ሲያከናውን ቆይቷል። ሁላችንም እንደምንገነዘበው ባለፉት 9 ወራት በአገራችን ውስጥ የተከሰተውን ፖለቲካዊ ለውጥ ተንተርሶ ኢሳት ወደ ሀገር ውስጥ በመግባት ስራዎችን በመጀመርና በማቀናጀት ላይ የሚገኝ ሲሆን ሙሉ ለሙሉ በተሟላ ስቱዲዮ ስራዎችን ለማከናወን የሚያስችለው የስቱዲዮ ግንባታ በመጠናቀቅ ላይ ይገኛል። ሁላችሁም እንደምታውቁት በአፈወርቅ ህንፃ 10ኛ ፎቅ ያለ ስናስተዋውቅ እንደኖርን ታውቃላችሁ። ይህም ስቱዲዮ በቅርቡ በሙሉ አቅሙ ስራውን ማከናወን ይችላል የሚል ትልቅ እምነት አለን። የነንም ተከትሎ አገር ውስጥ የሚደረገው ኢሳትን በተሟላ ሁኔታ ስራ ማስቀጠል የሚያስችሉ እርምጃዎችን በትኩረት እየሰራንባቸው ሲሆን ከነዚህ ውስጥ አንዱ በሀገር ውስጥ በቂ ድጋፍ ማግኘት ነው። ኢሳት በህዝቦች ቀና ልቦና እና ድጋፍ ብቻ ሲንቀሳቀስ የቆየ ተቋም ሲሆን እስከዛሬ ህዝብ ላደረገለት ድጋፍ እና እገዛ ምስጋናውን የሚያቀርብበት በቀጣይም በተጠናከረ መሰረት ላይ ለመቆም የሚረዳ እንቅስቃሴ የሚያደርግበትን ወሳኝ ምዕራፍ ለመጀመር የሚያስችላቸውን ልዩ ልዩ ዝግጅቶች በቅርቡ እያከናወነ ይገኛል። በዚህም መሰረት የካቲት 9 ቀን 2011 ዓመተ ምህረት በአዲስ አበባ የሚሊኒየም አዳራሽ ታዋቂ አንከሮቻችን በሚገኙበት ከፍተኛ የሆነ የምስጋናና የድጋፍ ዝግጅት ለማካሄድ ቅድመ ዝግጅት ላይ እንገኛለን። በዚህም ዝግጅት ላይ ከሀገር ውጭ የኢሳት ጋዜጠኞች እና ባልደረቦቻችን ያካተተ አንድ የልዑካን ቡድን በእንግድነት እንዲገኝ ውሳኔ ላይ ተደርሷል። ይህም ዝግጅት በሀገራችን ጠንካራ አቅምን የመፍጠርና የኢሳት ያለፉት ዓመታትን አንጸባራቂ አስተዋጽኦች እንዲሁም የቀጣይ ጊዜ ከፍተኛ ሚና በኢትዮጵያ ህዝብ ፊት እውቅና ማግኘት ማስቻልን ታሳቢ ያደረገ እንቅስቃሴ ይሆናል። ይህንንም እድል በመጠቀም መላው የአዲስ አበባ እና የኢትዮጵያ ህዝብ የካቲት 9 ቀን 2011 ዓ.ም ተመረጠ በሚሊኒየም አዳራሽ ተገኝቶ ከኢሳት ቤተሰቦች ጋር በአንድ መድረክ ላይ በመቆም ይህንን ዝግጅት በማድመቅ ድጋፉን እንዲገልጽልን በማክበር ጥሪያችንን እናቀርባለን። እናመሰግናለን።